የኢትዮጵያ አየር መንገድ አመራሮችና ባለሙያዎች በኢፌድሪ አየር ኃይል ያለውን የሪፎርም ስራ ጎብኝተዋል። ሁለቱ ተቋማት የተለያዩ ተልእኮ ቢኖራቸውም በአቪሽኑ ዘርፍ ሰፊ ግንኙነት ያላቸው ተቋማት ናቸው። በሰው ሀብት ልማትና በመሰረተ ልማት ግንባታ የተለያዩ ልምድና ተሞክሮዎችን መጋራትም ይችላሉ። በጉብኝቱ የተገኙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ ከኢትዮጵያ አየር ኃይል ብዙ ልምድን መቅሰም ይችላልም ብለዋል። የኢትዮጵያ አየር መንገድ ከወዳደቀ ዕቃ ጠቃሚ ነገሮች መስራት ያውቃል፣ ታውቃላችሁ። ግን ዛሬ እዚህ የኢትዮጵያ አየር ኃይል ግቢ ውስጥ ያየነው ግን ከዚያ እጅግ ብዙ ጊዜ እጥፍ ያደገ ነው። እኛ ማኑዋል ካጣን አውሮፕላን አንጠግንም እንላለን። ሁሉ ነገር ካልተዘጋጀልን መስራት አንችልም እንላለን። ዛሬ ግን ያየነው ለረጅም ዘመናት የቆሙ አውሮፕላኖችን ጠግኖ ሞዲፋይ አድርጎ አፕግሬድ አድርጎ ጥቅም ላይ መዋል፣ ይሄ ከራዕይ እና ከጽኑ ፍላጎት የመነጨ መሆኑን ያየነው እኛ ኢትዮጵያ አየር መንገድ ውስጥ ያለውንም እምነት የበለጠ እንድናጠናክረው የበለጠ እንድንነሳሳ አድርጎናል። ይሄ የኢፌድሪ አየር ኃይል ዋና አዛዥ ሌትናል ጀነራል ይልማ መርዳሳ የተቋማት ድምር ውጤት ሀገርን የሚገነባ በመሆኑ በጋራ ልምዶችን መካፈል አስፈላጊ እንደሆነም ተናግረዋል። የተቋማት ግንባታ ድምር ውጤት ነው ሀገር። ለዛ ነው እዛን እንዲጋባ። ኢንፋክት የኢትዮጵያ አየር መንገድ እጅግ በጣም ያማረ ዌል ስታብሊሽድ ጥሩ የሆነ ኢንቫይሮንመንት ቀድሞ የፈጠረ ነው። ከዚህ በላይ ግን መሄድ ይቻላል። ከዚህ አሁን ካለበት በላይ ከእንትን ካል ግን ለአየር መንገዱን ብቻ ለመጎብኘት ቲኬት ቆርጦ የሚመጣ ሰው መፍጠር መቻል አለበት። የኢፌድሪ አየር ኃይል የመላው ኢትዮጵያውያን ሀብት መሆኑን በመገንዘብ በጋራ አብረን እንሰራለን ሲሉም ሌትናንት ጀነራል ይልማ መርዳሳ ተናግረዋል። ይሄ ቤት የእናንተ ነው፣ የእኛ ነው፣ የጋራችን ነው፣ የኢትዮጵያን ሀብትና ተቋም ነው። ስለዚህ እዚህ ላይ በሀሳብ ይሁን በሆነ ነገር አብረን ኢንቨስት እናደርጋለን። እዚህ ብቻ አይደለም፣ እዚህ እኛ ጋር ያያችሁ ተሞክሮ ደግሞ አየር መንገድን በጉልበታችንም መተን እንሰራለን። በጉልበታችንም ቦታ ትሰጡናላችሁ። መተን ቱታ፣ ቅድም የሰጠኋችሁ ቱታ እኔ ለብሼ እሰራለሁ። መጥቼ እቆፍራለሁ፣ አጸዳለሁ፣ እኮተኩታለሁ፣ እተክላለሁ። በኢፌድሪ አየር ኃይል ጠቅላይ መምሪያ በመገኘት የኢትዮጵያ አየር መንገድ ሰራተኞችም በግቢው የተመለከቱት ሁሉ ለለውጥ የበለጠ የሚያነሳሳ እንደሆነም ተናግረዋል። ከዚህ ብዙ የምንማረው ነገር አለ። እርስዎም በቦርድ ቸርማንነቶ እዚህ ያሳዩትን ነገር በሙሉ እኛ ጋር የጎደለንን እንደሚሆኑልን ተስፋ አደርጋለሁ። የሚያስደስት ነገር ነው ያየ ነው እና ኮፒ ማድረግ ያለብን ነገር ብዙ ነገሮች እንዳሉ ተመልክቻለሁ። ከዛ በተረፈ ብዙ ኢሞሽናል የሚያደርጉ ነገሮችን ያየሁት እና በጣም ደስ ይላል። በርቱ። እንደዚህ መሰባሰባችን ደግሞ የበለጠ የቤተሰባዊነት ስሜቱን የበለጠ እንዲፈጥር አድርጎታል። በጣም ልትኮሩበት የሚገባ ትልቅ ስራ ነው የተሰራው። እናንተ ብቻ አይደላችሁም፣ ለእኛም እንደ ኢትዮጵያዊ በጣም የሚያኮራን ትልቅ ለውጥ ነው።